ማርቆስ ወንጌል ምዕራፍ 7 ከቁጥር 31 እስከ 37 በጣም አጭር ክፍል ነች። አጭር ነገርን በዛ ላይ እናገራለሁ። ዛሬ እንግዲህ መልእክቱ ይሄ ነው። አነባለሁ በኢየሱስ ስም። ደግሞም ከጢሮ አዳ አገር ወጥቶ በሲዶና አልፎ 10 ከተማ በሚባል አገር መካከል ወደ ገሊላ ባህር መጣ። ደንቆሮና ኮልታፋም የሆነ ሰው ወደ እሱ አመጡ። እጁንም ይጭንበት ዘንድ ለመኑት። ከሕዝቡም ለይቶ ለብቻ ወሰደው። ጣቶቹንም በጆሮ አስገባ። እንትፍ ብሎ መላሱን ዳሰሰ። ወደ ሰማይም አሻቅቦ አይቶ ቃተተና ኤፍታ አለው። እሱም ተከፈት ማለት ነው። ወዲያው ጆሮቹም ተከፈቱ። የመላሱም እስራት ተፈታ። አጥርቶም ተናገረ። ለማንም አትናገሩ ብሎ አዘዛቸው። እነሱ ግን ባዘዛቸው መጠን ይልቅ እጅግ አወሩት። ያለ መጠንም ተገረሙ። ሁሉንም ደህና አድርጓል። ደንቆሮችንም እንዲሰሙ፣ ዲዳዎችንም እንዲናገሩ ያደርጋል አሉ። ሁሉንም ደህና አድርጓል። ደንቆሮችም እንዲሰሙ፣ ዲዳዎችም እንዲናገሩ ያደርጋል አሉ። አሻቅቦ አይቶ ቃተተና ኤፍታ አለው። እርሱም ተከፈት ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። እኔ ይህንን መልእክት ነው የሰማሁት። ከመንፈስ ቅዱስ በልቤ ሞላው። ብዙ ሰፊ ዝግጅት ባላደርግም ግን ይህንን ሰምቻለሁ። ኤፍታ በዚህ ማርች ወር ላይ እግዚአብሔር ወይ ምንድን ነው የምጀምረው ወይ ምንድን ነው ሼር ማድረገው ስል ኤፍታ ብለ ማርችን ጀምረዋል። ማርች የኤፍታ ወር ይሆናል። ሃሌሉያ። ማርች ኤፍታ የሚባልበት ወራችን ነው። ጌታ ይባረክ። ኤፍታ ወገኖቼ፣ ዛሬ መልእክቱ ይሄ ነው። የምትይዙ ርዕሱን ካላችሁ ኢየሱስ ኤፍታ ስላለህ ማንም አያስቆምህም በሚል ነው። ኢየሱስ ኤፍታ ስላለህ ማንም አያስቆምህ። ኢየሱስ ኤፍታ ስላለሽ ማንም አያስቆምሽም። ኢየሱስ ኤፍታ ብሏል፣ ሁሉም ይከፈታል። ኢየሱስ ምን ብሏል? ኤፍታ ብሏል። በዚህ ወር መጀመሪያ ላይ ቅዱሳን፣ ዛሬ የገባችሁ የወሩ መግቢያ መልእክታችሁ ይሄ ነው። በቃ እኔ የሰማሁት ለእናንተም እንዲነውላችሁ የምመኘው እኔም የተቀበልኩት ኤፍታ ነው። ይሄ ወር ኤፍታ ስትሎ የሚከፈት ነገር አለ። ኤፍታ ስትሎ የሚለቅ ነገር አለ። ኤፍታ ብለዋል ማ? ኢየሱስ። ስለዚህ ሁሉም ይከፈታል። ተዘግቶ ተቆልፎ የተቀመጠ ብዙ ነገራችን ኤፍታ ተብሎልናል። ከኢየሱስ ኤፍታ ብለዋል። ኤፍታ ይከፈት ብለዋል። ስለዚህ ይፈታ ብለዋል ኢየሱስ። አንቺም አብረሽ ኤፍታ በይ፣ አንተም ኤፍታ በል ይሆናል። ወገኖቼ ኤፍታ በሉ። ሄድ ወር ኤፍታ ወር ነው። የመከፈት ወር፣ የመለቀቅ ወር፣ ነገራችን የሚለቀቅበት ወር ብላችሁ ካመናችሁ ይሆናል። ይሄ ድምፅ መጥቷል። ክብር ለጌታ ይሁን። ስለዚህ ወገኖቼ ኤፍታ ስላለ ማንም አያስቆምህም፣ ማንም አያስቆምሽም። ይህንን ወስኑ። ለምን ሰው አይደለም ያለው? ኤፍታ ያለው ኢየሱስ ነው። ለዚህ ሰው ብቻ አይደለም ይሄ ኤፍታ፣ ፕሮፌቲካል ነው። በኋላ አሳያቸዋል። ላንቺም ነው ለአንተም ነው። ዛሬ መጥቷል። ኤፍታ ቢ ኦፕን። ሃሌሉያ። ይከፈት ተብሏል ከላይ። ጌታ ይመስገን። ስለዚህ ወገኖቼ ሰይጣን ስራው መዝጋት ነው። 24/7 ስራው ሄዶ መዝጋት፣ ያንን ቁልፍ፣ ይሄን ዝግት፣ እዚህ ጋር ግንብ መስራት፣ እዚህ ጋር ጉድጓድ መቆፈር፣ መክፈት። 24/7 የማይደክመው ወዛደር ብሎታል አንድ ሰባኪ። የማይደክመው ወዛደር ሰይጣን ነው። ይዘጋል። ትዳር ላይ ይዘጋል፣ ስራ ላይ ይዘጋል፣ ኑሮ ላይ ይዘጋል፣ ቤተሰብ ላይ ይዘጋል፣ አገልግሎት ላይ ይዘጋል። እየሄደ መዝጋት ነው ስራው፣ ሌላ ስራ የለው። ኢየሱስ ክርስቶስ ደግሞ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ። ሃሌሉያ አሜን። የዲያብሎስን ስራ እሱ የሚዘጋውን ሊከፍት ኢየሱስ መጣ። ኤፍታ ሊል መጣ። ኢየሱስ ወደዚህ ምድር መጣና ኤፍታ አለ። ሽባውን ኤፍታ፣ እውሩን ኤፍታ፣ ደንቆሮውን ኤፍታ፣ ሁሉንም ኤፍታ እያለ ኤፍታ ሁሉን ምን አደረገ? መልካም አደረገ ይላል እዚህ ጋር። ሁሉንም ደህና አድርጓል።
ማትሮቦጄኒ ማትፕሮዶሎባዶሎቦስ ሰይጣን ያበላሸውን ሁሉ ኢየሱስ መጥቶ ምን አለ? ሁሉን ደህና አድርጎታል። ስለዚህ ዛሬ ደህና ያልሆነ ነገራችሁ ቢኖር ደህና ነው በሉ፣ ግድ የለም። ቢ ኦፕን ተብለዋል፣ ኤፍታ ተብለዋልና ደህና አድርጎታል እኮ ሁሉንም ነው። ምንም ያለለ ነገር የለም። ዛሬ እንዲህ ነው፣ ይሄ ደህና ነው፣ ይሄ ሊሆን ይችላል፣ ላይሆን አይችልም የምትሉት ነገር መኖር የለበት። ሁሉን ነው። ያው ክፍሉን ቁጥር 37 ላይ ተመልከቱ። እሱ ሁሉን ደህና አድርጓል። ደንቆሮች እንዲሰሙ፣ ዲዳዎች እንዲናገሩ ደግሞም ያደርጋል። አድርጓል፣ ደግሞም ያደርጋል። እስከ ዛሬም አድርጓል፣ ዛሬም ያደርጋል፣ ነገም ያደርጋል። እስቲ አሜን። ሁሉን ደህና ነው፣ ሁሉ ደህና ነው። ኤፍታ በዩ ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ሆይ ይህ ኤፍታ የሚለውን ቃሉን የአራማይክ ቋንቋ ነው ወገኖቼ። አራማይክ የሚባል ኢየሱስ ክርስቶስ እዚህ ምድር ላይ በነበረ ሰዓት የሚናገረው ቋንቋ። ምን አይነት የተባረከ ቋንቋ ነው አልኩኝ? አራማይክ፣ ልክ ይሄ አማርኛ፣ ትግርኛ፣ ኦሮምኛ፣ ስፓኒሽ እንደምንለው ቋንቋዎች በዛ ዘመን ኢየሱስ ክርስቶስ እዚህ ምድር ላይ በነበረበት ሰዓት ምንድን ነው የሚናገረው ብትሉ እንግሊዘኛ አይደለም ወይም ሂብሩ አይደለም። ኢየሱስ በዛ ወቅት የነበረው የሶሳይቲው ቋንቋ አራማይክ ነው። አብዛኛው ህዝብ ኮሚኒኬት የሚያደርግበት በዛ ስለነበረ ኢየሱስ ክርስቶስም ሂብሩን ሳይሆን የሚናገርና ያስተምር የነበረው በአራማይክ ቋንቋ ነው። የገሊላም ሰው ገሊሎች አብዛኛው እዛ አካባቢም ስለነበረ ይሄ የዚህ ቋንቋ ናቸው። ስለዚህ እግዚአብሔር የተመሰገነ ይሁን። እነዚህ ቃል በዚህ ቃል ውስጥ ያለ ቃል ነው። ይሄ ሶስት ቃሎች ብቻ ናቸው በመጽሐፍ ቅዱሳችን በአዲስ ኪዳን ሳይተረጎሙ እንደወረደ ተቀምጠው የምታገኟቸው ሶስት ቃላቶች አሉ። አንዱ አረፍተ ነገር ነው፣ ሁለቱ ቃሎች ናቸው። ሌሎቹ ተተርጉመዋል። ከግሪኩ ነው የተጻፉ። መጀመሪያ ከግሪኩ ወደ አማርኛ፣ ወደ እንግሊዝኛ፣ ወደ ኦሮምኛ፣ ወደ ትግርኛ ተተርጉመው በእጃችን አሉ። ይሄ ባይብል ሲተረጎሙ ግን እነዚህ አራማይክ ቋንቋዎች በሙሉ ተተርጉመዋል። ይሄ ሶስት ቃላቶች ግን አልተተረጎሙ። አይዶን ነው ለምን እንግዲህ መንፈስ ቅዱስ እንዳስቀራቸው አላውቅም። ምንድናቸው እነዚህ ሶስቱ ስንል አንዷ ምንድነች? እቺ ጣቢታ ጣሊታ የሚለው ቃል እሱ አልተተረጎመም። እንዳለ ጣሊታ ብሎ ነው የሚያስቀምጠው። ስንመለከተው ጣሊታ ይላል። ጌታ የተባረከው ጣሊታ የሚል ቃል እናገኛለን። የት ነው ይህንን የምናገኘው? የማርቆስ ወንጌል ላይ ታገኙታላችሁ። ማርቆስ 5:41 ላይ እናንተ አንብቡት። እዛ ላይ የኢያኢሮስ ልጅ ሞታ ጌታ ኢየሱስ ሊያስነሳት ሄደ። በሄደበት ጊዜ እሷ ሞታ ነበርና ኢየሱስ ገባ፣ እንዲህ አላቸው፣ ስለምን ትንጫጫላችሁ አላቸው። በጣምም ሳቁበት። እሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእሱ ጋር የነበሩትንም ይዞ ብላቴና ወዳለችበት የብላቴናውን እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ። ጣሊታ የአራማይክ ቋንቋ ነው የነሷል እንዳለን። ጣሊታ ቁሚ አላት። ፍቺው ምንድን ነው? አንቺ ብላቴና ተነሽ እልሻለሁ ይላል። ክብር ለእግዚአብሔር ይሆን። አንቺ ብላቴና ማለት ነው ጣሊታ። ተነሽ ሞታ የነበረችውን በአራማይክ ቋንቋ ጣሊታ አንቺ ብላቴና ተነሽ ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር ዛሬም የሞተባችሁ ያለቀ ነገር ካለ ዛሬም ጣሊታ የሆነባችሁ ነገር አንቺ ብላቴና ተነሽ ብሎ ቃል በማዘዝ የሞተችውን አስነሳ። ዛሬም ያስነሳል። እግዚአብሔር የተባረከ። ምንድን ነው የሞተባችሁ? እንደ ኢያኢሮስ የተጨነቃችሁበት ነገር ምንድን ነው? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ሰዎች ቢስቁበትም እሱ ግን ጣሊታ አንቺ ብላቴና ተነሽ አላት። ዛሬም ወገኖቼ ኢየሱስ በስራ ላይ ነው። ስለዚህ አንዱ ቃል ይሄ ነው፣ ጣሊታ የሚለው ቃል ይሄ የአራማይክ ቋንቋ ነው። ሁለተኛው የምታገኙት ደግሞ በዚህ በማርቆስ ወንጌል ምዕራፍ 15 ላይ ያለ አንድ አጭር አረፍተ ነገር ነው። ኢየሱስ ክርስቶስ የተናገረው አራማይክ ቋንቋ እሱም እዛ ጋር ታገኝታላችሁ። እንዲህ ይላል፣ እኔ አነበዋለሁ። ቁጥር 33 ላይ 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበክታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። ይሄ ኤሎሄ ኤሎሄ ለማ ሰበክታኒ አራማይክ ቋንቋ ነው እንዳለ ነው። የትም እንግሊዘኛውም ላይ እንደዚህ ነው። ብሩም ትርጉም ላይ ስፓኒሹም ላይ ብትሄዱ ነው የምታገ ኤሎሄ ኤሎሄ ለማ ሰበክተኒ ምን ማለት ነው? አምላኬ አምላኬ ለምን ተውከኝ የሚል ነው።
ስለዚህ ዛሬም እንግዲህ እነዚህ ቃላቶች አንዳንዴ ሲደክመን እንዛንላለን አንዳንዴ በቃ ድክም ሲለን ኢየሱስ ክርስቶስ በመስቀል ላይ ስለኛ ኃጢያት ሲሞት የሁላችን ኃጢያት እሱ ላይ ስለነበረ እግዚአብሔር ፊቱን ከሱ አዞረበት ምክንያቱም እግዚአብሔር ኃጢያትን ማየት አይፈልግም ኃጢያት መቀጣት ስለነበረበት አባቶ ይስለው ተወው ለትንሽ ጊዜ መስቀል ላይ ትቶታል አው ስለኛ ኃጢያት ነው እኛን ለማዳን ኢየሱስ በቀራንዮ መስቀል ላይ ራቁቱን ተንጠለጠለ በሱ ቁስልኛ ተፈወስን የዛ ጊዜ ነው ይሄን አራማይክ ቋንቋ ከውስጥ ያው ኤሎሄ ኤሎሄ ላማ ሰበክተን ያለ እግዚአብሔር ግን የሁላችንም በደል በሱ ላይ አኑሮ በመገረፉ ቁስልኛ ተፈወስን ዛሬ ኤፍታ ተባለን ክብር ለእግዚአብሔር ይሁን ይሄ ሁለተኛው ቃል ነው እንግዲህ ሶስተኛው ቀደም እንግዲህ ያነበብኩላችሁ ክፍል ነው ይሄ ኤፍታ የሚለው ይሄ ሶስተኛው በዲስኪዳ ላይ ምናገኘው የአራማይክ ቋንቋ ነው ኤፍታ ማለት ምን ማለት ነው ኤፍታ ሱም ተከፈት ማለት ነው ይላል ግልጽ አድርጎ አስቀምጦታል ኤፍታ ማለት ቢ ኦፕን ማለት ነው ራይት ናው አሁን አሁን ተከፈት አሁን ተፈታ አሁን ተከፈት የሚል ነው ስለዚህ ወገኖቼ ዛሬ እግዚአብሔር ለምን በዚህ በማርች ወር መጀመሪያ ላይ እንደመጣ አላውቅም ረጅም ዘመን ቆልፎት ተይዞ የነበረ ሰውዬ ኢየሱስ መጣና ኤፍታ አለው ተከፈት ጆሮ አይነ ጆሮ ይከፈት ምላስ ይፈታ አለው ከፈተለት ፈታው ይሄ ኤፍታ የሚለው ወገኖቼ ወይ መከፈትንም መፈታትንም ሁለንተናዊ ፈውስን የሚያካትት ነው መንፈሳዊው ስጋዊም የሆነ ኤፍታ ይሁንላችሁ እስቲ አሜን በሉ ሃሌሉያ በጌታ በኢየሱስ ስም ኤፍታ አላችኋል ተከፈት አሜን ተዘግቶባችሁ ያለ ዛሬ በተለያየ ነገር ዝግትግትግት ያለ ነገራችሁ በኢየሱስ ስም ኤፍታ አሜን ብላችሁ ተቀበል ኤፍታ ማለት ይከፈት አሁን ይከፈት ማለት ኤፍታ ለኢየሱስ ስም in the name of jesus ኤፍታ እኔም ላለው ቃሉን ደግማለሁ in the name of jesus ቤታችሁ ኤፍታ ይሁን in the name of jesus ትዳራችሁ ኤፍታ ይሁን in the name of jesus በኢየሱስ ክርስቶስ ስም አገልግሎታችሁ ኤፍታ ይሁን ጤናችሁ በጌታ በኢየሱስ ስም ኤፍታ ይሁን ኤፍታ ብሏል ኢየሱስ ይፈታ ብሏል ይከፈት ብሏል በኢየሱስ ስም የተተበተበው የታሰረው የተቆለፈው ኤፍታ እስቲ ባላችሁበት ቀኝ እጃችሁን ዘርጉና በኢየሱስ ስም ኤፍታ ይሁን በሉ እስቲ ሃሌሉያ ይሄ ወር የኤፍታ ወራችሁ ነው የመፈታት ኢየሱስ ይፈታ ብሏል ወርንጫዋ ትፈታ ብሏል የተዘጋው በር ይከፈት ብሏል አረ አሜን ጤናው የተባላሸ ጤናው የተቸገረ ኤፍታ ብሏል ኢየሱስ ዛሬ መልእክትሽ ነው ሃሌሉያ እኔ ተቀብየዋለሁ ኤፍታ ይወር ኤፍታ ይሆናል ብዙ ነገር አይ ቢሊቭ ኢን ዘ ኔም ኦፍ ጂሰስ ለምን እግዚአብሔር ቃል መጥቷል ቃተተና ኤፍታ አለው እውነትም በዛ ጊዜ ጆሮ ተከፈተ ሃሌሉያ አሜን ስለዚህ ክብር ለኢየሱስ ይሁን ኢየሱስ በዚህ ቦታ ላይ እንግዲህ የሆነውን ነገር ስናይ እንዴት እንዳደረገ እዩት አጭሩ ሷ ላይ ተናግሬ ወደ ጸሎት እንሄድበት ይሆናል ኢየሱስም ይላል ወደ ገሊላ ባህር መጣ ድንቁርና ኮልታፋ የሆነ ሰው ወደ እሱ አመጡ የዚህ ሰው ችግር አንድ ድንቁርና ነው ሁለት ደግሞ አፉ ኮልታፋ ወይም ዲዳነት ነው ያለበት ከዚህ ጋር የተያዘ አይምሮ ታስዋል ከዚህ ጋር የተያዘ ፖቴንሻሉ ታስዋል የጆሮውና የአንደበቱ መታሰር ብዙ ነገሩን ነው ምስቅልቅል ያደረገበት ይሄ ሰው የታየለት ነገር አለ ሲወለድ እንዲህ ይሆን አይደለም እግዚአብሔር ያደረገው በዚህ ሰው ህይወት ሲወለድ ጌታ በህይወቱ አላማ አለው ይሄ ሰው እየተናገረ የሚሰራው እየሰማ የሚሰራው እንዲማር ምናልባት ጥሩ ነቢይ ሊሆን ይችላል ምናልባት የእግዚአብሔር ፕሮግራም ጥሩ ሐዋርያ ሊሆን ይችላል ጥሩ የሆነ ዶክተር ሊሆን ይችላል ጥሩ የሆነ ወይ ደግሞ አንድ ትልቅ ነገር ያየለታል እዛ ጋር ግን እንዳይደርስ ሰይጣን ምን አረገው ዘጋበት ዛሬ መልእክት ይሄ ነው ኢየሱስ ኤፍታ ስላለ ማንንም አያስቆመው ለጊዜው ዘጋበት ይሄ ልጅ ይሄን ሰው ትልቅ ሰው ሆኗል ዘግቶበት ረጅም ዘመን እድሜውን በልቶታል እንዳይሰማ እንዳይናገር እንዳይሄድ እንዳይሰራ በውስጡ ያለውን ፖቴንሻል እንዳይጠቀም ተጽዕኖ አድርጎበት ዲዳ አድርጎታል ድንቆሮ አድርጎታል ከዚህ የተነሳ ብዙ ነገሩ ሊሚትድ ሆኗል እንደ ሌሎች መሆን አልቻለም እንደ ሌሎች መስራት እንደ ሌሎች መንቀሳቀስ አልቻለም ባዘን ነበር ወገኖቼ እግዚአብሔር ዛሬም በህይወታችን ላይ
ያሰበላችሁ ነገር አለ። ግን በሆነ ነገራችሁ የተዘጋ አለ፣ እኔም ጋር አለ፣ እናንተም ጋር አለ። ጠላት የዘጋው እግዚአብሔር ወዳየልን እንዳንደርስ፣ ልጆቻችን እንዳይደርሱ፣ ቤተሰባችን እንዳይደርስ፣ ዓለማችን እንዳትደርስ ወደታየላት ነገር፣ ቤተ ክርስቲያን እግዚአብሔር ወዳየላት እንዳትደርስ የዘጋ ነገር አለ። የተቆለፈ ነገር አለ። ዲዳ የሆነ ነገር አለ። ሽባ የሆነ ነገር አለ። ማን ነው መፍትሄው? እግዚአብሔር ዛሬ ምስራች አለኝ ለዚህ ሁሉ። የዛሬ 2000 ዓመት ኢየሱስ ምን ብሏል? ኤፍታ ብሏል። ሃሌሉያ! ኤፍታ ብሏል። ኢየሱስ ይከፈት ብሏል። ፖቴንሻል ይውጣ፣ ይከፈት እያለ ነው። ዛሬ ይወጣል፣ ተሊሚትድ የሆነው። ስለዚህ ጌታ ኢየሱስ ክርስቶስ የዚህን ሰው እውቀት፣ የዚህን ሰው ፖቴንሻል፣ የዚህን ሰው እውቀት፣ የዚህን ሰው ማንነት ሊፈታው ፈለገና ኢየሱስ የባድራሻው መጣ። ሲመጣ ሰዎች ይዘው ነው ያቀረቡት። የተባረኩ ሰዎች ወደ ኢየሱስ ያቀርባሉ። ወደ ኢየሱስ ይዘውት መጡና ኢየሱስ እጅን ጫንበት አሉት። እና ኢየሱስ ምን እንዳደረገ ታውቃላችሁ? ኢየሱስ በአደባባይ ነበር። ጫንበት ጫንበት ሲል እሱ ከጉባኤው አወጣውና ለብቻው ይዞት ይላል። ተመልከቱ፣ ኢየሱስ የአፈዋወሱ ሁኔታ ልዩ ልዩ ነው። ኢየሱስ ከጉባኤ መካከል ለብቻው አወጣው ይላል። ለብቻው ወሰደው። ሂሊንግ የሆነው ህዝብ ሁሉ እያያለ ለብቻው ግን ጥል አድርጎ ነው። ይኸውላችሁ ሁልጊዜ ፈውስ በአደባባይ በኮንፈረንስ ብቻ አይደለም። ሁልጊዜ ፈውስ በቃዛ ኢትዮጵያ ምናምን ላይመጣል ይችላል። በጓዳም ኢየሱስ ይፈውሳል። ራሜን ለብቻ ለብቻ የእግዚአብሔር ማዳን ይመጣል። ለብቻም ተለማመዱ። ኢየሱስ ለብቻው ወስዶ ሰዎች እንይ ሲሉ ነው ለብቻው ወስዶ ምን አደረገበት ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ ለብቻው ወሰደውና ምን አደረገው ይላል። ጣቶቹን በጆሮ ውስጥ አስገባ፣ እንትፍ ብሎ መላሱ እንዳሰሰ። ፈውስ ልዩ ልዩ ነው። አንድ አይነት ነው የሚባል ነገር የለም። ለዚህ ሰው ጆሮውን እጁን በጆሮ ውስጥ ከተተ፣ እንትፍ ብሎ ምላሱ እንዳሰሰ ይላል። እንግዲህ መንፈስ ቅዱስ ለምን በዚህ ትሰራለህ አይባልም። እንዴት በዛ አይባልም። አንዳንድ ጊዜ ሰዎች እንዴት እንዲህ ይሆናል፣ እንዴት በዚህ ይሰራል መንፈስ ቅዱስ? እንደወደደ ነው የሚሰራው። እኛ ለመንፈስ ቅዱስ ክፍት መሆን ነው። ሲፈልግ ቃል በማዘዝ ይፈውሳል። ሲፈልግ እጁን ዘርግቶ ይፈውሳል። ሲፈልግ እንትፍ ብሎ ይፈውሳል፣ እፍ ብሎ ይፈውሳል። ሲፈልግ በቃ እሱ ምን አሰራሩ ልዩ ልዩ ነው። ስለዚህ አትገድበው፣ ይህን ሰውዬ በሚፈልገው ሌሎች እያዩ እንዴ ምንድን ነው እጅ ጫን ሲሉ እሱ እንደዛ አይደለም፣ እንደሌላው አይደለም፣ ለየት ያለ ወስዶ ጣት ውስጥ ነው የከተተው። እንደገና ደግሞ ለየት ያለ ነገር ነው ያደረገው። አሰራሩ ልዩ ልዩ ነው። አንቺ እንደምትፈልገው አይደለም፣ እኔ እንደምፈልገው አይደለም። ኢየሱስ ኤፍታሊል ሲፈልግ እንደወደደው ነው። እኛ እንደወደድክ ፍታው ነው ማለት ያለብን። ከዛ በኋላ ይህ ካረገ በኋላ ያረገው ነገር ጸለየ ይላል። ወገኖቼ አሻቅቦ አይቶ ቃተተ ይላል። ዋው! ትልቁ ምስጢር እዚህ ጋ ነው። ኢየሱስ እንኳን አምላክ ሆኖ ሳለ ወደ አባቱ ቃተተ። በመንፈስ ጸለየ፣ በሆነ ነገር ማለደ። ኃይል ከላይ ነው የሚመጣው። ፈውስ ከምድር አይመጣም። ፈውስ ከአገልጋይ አይመጣም። መከፈት ኤፍታ መባል ከማንም አይመጣም። ብዙ ሰዎች የአገልጋይን ፊት የሹምን ፊት ይሻሉ። ምንም ይመጣ የለም። ከላይ ነው። በጎ ስጦታና ፍጹም በረከት ከላይ ነው። እህቶቼ ወንድሞቼ፣ ከላይ ነው የሚመጣው። ወደ ላይ መጸለይ ያስፈልጋል። ጸለየ ጸለየ፣ ቃተተ። ከዛ በኋላ ኤፍታ አለው። የሆነ ድምፅ ሰማ። ተከፈት አለው። ከላይ በሰማው ድምፅ ተከፈት ሲል የዚህ ሰው ቀንበር ተሰበረ። በኢየሱስ ስም ዛሬ የተሰበረ ይሁን። ረጅም ዘመን የቆየ አልፈታ ያለ በቤታችሁ፣ በልጆቻችሁ፣ በትዳራችሁ፣ በአገልግሎታችሁ፣ በቤታችሁ ላይ የቆመ የዘንዶ ኃይል በጌታ በኢየሱስ ስም የተገደለ ይሁን። ኤፍታ ራማሃዳላባጃናሞስ አሜን። ከእኔም ጋር ይንከባለል፣ ከቤተሰቤ ከእናንተም ላይ ይነሳ። ኤፍታ ብሏል ኢየሱስ። ይከፈት። ተከፈተ ተከፈተ። ጆሮ ተከፈተ። ምላሱ ተፈታ። ኮልታፋነቱ ለቀቀው። ዛሬም ኢየሱስ ጆሮን ይከፍታል፣ ምላስን ይከፍታል፣ አንደበትን ይከፍታል፣ አይምሮን ይከፍታል፣ እጅን ይከፍታል፣ እግሩን ይከፍታል። የማይከፍት ነገር የለም። ሁሉን መክፈት ይችላል። ሁሉን ደህና ማድረግ የሚችል የአንቺ ጌታ ነው። ሃሌሉያ አሜን። የእኔ ጌታ ነው እሱ። አሜን ሃሌሉያ። ኤፍታ ኤፍታ፣ እስቲ ባላችሁበት ኤፍታ በሉ። ዛሬ በኢየሱስ ስም ኤፍታ በሉት። እንደዚህ ዝግት ያለባችሁን ነገር የሆነ ጭንቅ የሚያደርጋችሁን እጃችሁን አንሱና በኢየሱስ ስም
ተፈታ በዩ ተከፈት ማለት ነው በኢየሱስ ተፈታ በዩ በጌታ በኢየሱስ ይሆናል አሜን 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 ተፈታ ለኢየሱስ በዚህ ጉባኤና በዚህ ዝም ላይ የተዘጋውን ነገር በኢየሱስ መፍታላለሁ ይፈታ አሁን ይከፈት አሁን ደና ይሁን በጌታ በኢየሱስ ሃሌሉያ አሜን ይህን ቃል በምሰሙ ላይ መፍከፈት እየሆነ ነው ኢየሱስ ክርስቶስ እየከፈተ ነው ያለው ኢየሱስ ክርስቶስ እየከፈተ ነው ያለው አሜን ሃሌሉያ ሁሉ ደና ይሆናል ይላል ዛሬ በዚህ ምሽት መልእክቴ ይሄ ነው ኢየሱስ ይፍታ ብለዋል ሁሉም ደና ይሆናል እረስቲ አሜን አሜን ይሄ ወር የሚራክል ወር ይሄ ታምራት ወር ጠብቅ እግዚአብሔር ያደርጋል እግዚአብሔር ያደርጋል እንዴት እንደሚያደርጋል አናውቅም ይፍታ ያለ ጌታ ሊከፍት ነው ከፊት ወጥቷል ማንም ሊዘጋው የማይችል በር በፊት ተከፍቷል አለ ይሄን ይፍታ ያለው ጌታ የሰማይና የምድር ሁሉ ጌታ ሊከፍት የሚዘጋ የሌለው የሚዘጋ የሚከፍት የሌለው የዳዊትን መክፈቻ ቁልፍ ያዘው ነው ዛሬ ኮሙኒኬት የሚያረጋችሁ በእግዚአብሔር ቃል ዛሬ መንፈስ ቅዱስ እየተናገረ ያለው እከፍታለሁ የሚዘጋ ማለት ይፍታ አለው ኢየሱስ የሎዶቅያን ቤተክርስቲያን ይፍታ አላት ተከፈተ አለው ተከፈተ አጋንንት የሞላበት ጉባኤ ነበር ሰፈሩ መንደሩ የአይሁድ አጋንንት ጉባኤ የሞላበት በአጋንንት መንደር የተቀመጠች ቤተክርስቲያን ነበረች ኃይሏ ትንሽ የሆነች ድካማ ቤተክርስቲያን ነገር ግን ኢየሱስ የመጣና የዳዊትን መክፈቻ ቁልፍ በእጁ ያዘው መጣና ምን አለ ይፍታ ሎዶቅያ ይፍታ ከፈተው የተከፈተ በር ሰጥቼሃለሁ ሂድ ዛሬ ለአንድ ሰው ይሄ መልእክት ነው ቁልፉ በእጅ ነው የተከፈተ በር ተሰጥቶሻል ሂጂ ይፍታ ይፍታ ብሏል ኢየሱስ ተከፈች ብሏል ጤና ይከፈት ብሏል ኑሮ ይከፈት ብሏል ትዳር ይከፈት ብሏል ያለ የምድራችን ነገር ይከፈት ብሏል ይፍታ ረማሃዳ ላባጃላቦስ ይፍታ ነው ነው ውስጥ የሞላው ብዙ ስብከቱ ቅንጅት ባይልም ግን የእግዚአብሔር መልእክት እንደሆነ ገብቶኛል ይፍታ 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 ባለሽበት ቦታ ይፍታ የልጅሽን ነገር ይፍታ በይው ይፈታል የትዳር ነገር ይፍታ ያገልግሎት ነገር ይፍታ ኢየሱስ ይፍታ ብሏል ይፍታ ብሎ ኢየሱስ ፈቶኛል ከእንግዲህ ምን ነገር ያስረኛል የሚል መዝሙር ድሮ ነበር ሃሌሉያ አሜን ይፍታ ይህን ወር ይፍታ ዘምር ይህን መዝሙር ይህን ዘምሩት ይሆናል ይፍታ ብሎ ኢየሱስ ከፍቶታል ሜላቦሳናማሸላላቦላላቦላላቦልያ ሃሌሉያ አሜን ተፈታ ይፍታ ቻካቶራማሳ በቃ ለጌታ ወደ ደስቲኒ እንዳትደርስ ወደ ፍጻሜ እንዳትደርስ ወደ አላማ እንዳትደርስ የከለከለን አንተ ሰው ይፍታ ብያለሁ ሂድ ሂድ ስራ ተማ ሂድ ስራ ግባ ሂድ ወደ ሚኒስትሪ ሂድ ወደ እርሻ ሂድ አግባ ሂድ አለው ጌታ ፈታው ዘለለ ቻፓፓፓፓፓፓ ረጅም ዘመን የተያዘ ዛሬ ተሰበረ በጌታ በኢየሱስ ይፍታ ሎባጋኖስ ኤባሼላ ቦራባናቦስ ግባ ያደረገ ባዶ ያደረገ ራቁት ያደረገ ነገሮቻችን ያጨለመ ይፍታ ብሏል ኢየሱስ ይፍታ ረባሃዶስ ሼላቦስ ሊሞት ሮዶ ለሞድሮዲያ የታመመ ሰው ይፍታ ተብሏል ይፈታ ብሏል ጌታ ሮማ ሴናሞ ሼላ ቦራባናቦስ ይፍታ ብሎ ኢየሱስ ፈቶኛል በቀና ውጪ የመልእክት ማርች ወር ይፍታ ወር ነው የመፈታት ወራችሁ ነው የመለቀቅ ይፍታ ብሏል ኢየሱስ ሃሌሉያ ጌታን ባርኩት እስቲ በመንፈሳችሁ ባርኩት ባላችሁበት ይፍታ ብሏችኋል እስቲ እየቃተታችሁ ጌታ ሃሌሉያ ራባጋና ማሻ ባላችሁበት መንፈሳችሁን እያነቃታችሁ ካተተ ካቱ ባላችሁበት ኤፍታ ብሏል የናዝሬቱ ኢየሱስ ኤፍታ ራባ ባባ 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 ባባ
Amen, alléluia. ተሰበረ። ራፓፓፓፓፓፓ አይምሮ ሲከፈት ያለ በትምህርት አይምሮ የሆነ እምቢ ብሏል። በቃ ትምህርት አስቸጋሪ ሆኗል። አሁን በኢየሱስ ስም ተከፈተ፣ ተከፈተ። በናዝሬቱ በኢየሱስ ስም ኤፍታ ፓላዲያዳቦስ የስ ኢየሱስ ጌታ፣ ኢየሱስ ጌታ። ሃሌሉያ ያድናል። የናዝሬቱ ኢየሱስ ኤፍታ ብሎ ኢየሱስ ፈታው። ማን ያስረዋል? በቃ ፈታው። በቃ ኢየሱስ ፈታ። ማን ያስራል? አለቀ፣ ተፈታ። ቼናቦስ አናማ ግላባዲ አላቦስ። ወገኖቼ ሆይ እኔና እናንተም የተፈታነን እኮ በመንፈሳዊ ነገር ስናየው የዛሬ ጌታን ከመቀበላችን በፊት ው ዲዳ ነበርን፣ ድንቆሮ ነበርን። መንፈሳዊ ነገር የማይገባን፣ የእግዚአብሔር ነገር የማይገባን፣ ምንም ነገር መናገር ቋንቋችን የተበላሸ ኮልታፎች። ግን የናዝሬቱ ኢየሱስ አንድ ወቅት መጣና ይህን መንፈሳዊ ዲዳነት፣ ይህን መንፈሳዊ ደንቆሮነት፣ ሃሌሉያ ኤፍታ አለን። ኢየሱስ ኤፍታ አለሽ መጥቶ ከፈተው ጆሮአችንን። መንፈሳዊ ጆሮች ተከፈተ። መንፈሳዊ አይን በራ። መንፈሳዊ አንደበታችን ተከፈተ። ይኸው እኔ እጮዋለሁ እዚህ ስለተከፈተልኝ ነው። ኤፍታ ስላለኝ ኢየሱስ ጆሮዬን ስለከፈተው እና አንደበቴን ኮልታፋነቴን ስለፈወሰው ይሄ ቆም ያለው አንቺም እንዲሁ ነሽ፣ አንተም እንዲሁ ነህ። አንደበታችሁን የፈታ ኢየሱስ ይባላል። አሜን። ለዚህ ጌታ ክብር ይሁን። እስቲ ለዚህ ጌታ ክብር ስጡት። እልል በሉለት። የፈታችሁ ሰዎች እንደ ውርንጫይቱ የተፈታችሁ ከተለያየ ነገር መፈታት ነፃ ያወጣችሁ ለኢየሱስ ክብር ስጡት። ሃሌሉያ በሉ። በምትችሉት በጭብጨባችሁ መልታችሁ ሃሌሉያ እግዚአብሔር ይባርካችሁ። ድንቅ ነው የናዝሬቱ ኢየሱስ። እንግዲህ ወገኖቼ ወይ ብዙ መናገር ይቻላል፣ ግን ካለን ሰዓት አኳያ ትንሽ ነገር ሁለት ትንንሽ ነገር ነግሬያችሁ ላቁመው። ኤፍታ ብሏልና እንግዲህ ምንድን ነው የምናደርገው ሲባል ሁለት ነገር ነግሬያችሁ እንጨርሳለን። ኢየሱስ ያደረገው ነገር ኤፍታ፣ ወራችን ሁሉ ኤፍታ ሆኖ በኤፍታ እንድንመላለስ በመከፈት ውስጥ ህይወታችን እንዲሞላ። እንደ መጀመሪያው ነገር ምንድን ነው ኢየሱስ ምንድን ነው ያደረገው? አይኖቹን አሻቅቦ ወደ ላይ ይላል። ስለዚህ የመጀመሪያው አይኖቻችንን ሃሌሉያ ከችግር ላይ አንስተን ጌታን እንይ። ኤፍታ ብሏልና ወደ እሱ አይኖቹን ወደ ላይ አንሺ። ወደ ጌታ ቃተች መቀት መጸለይ ማለት ነው። ቃተተ ይላል። ኤፍታ የሚሆነው በመቃተት ውስጥ ነው። ኦልሬዲ ኤፍታ ሆኗል። ነገር ግን ምን ያስፈልጋል? ወደ ላይ ቃተተ በመንፈሱ። አሁን ወገኖቼ በመንፈስ ስትቃትቺ ነገር ክፍት ይላል፣ ብርግድ ይላል፣ ይከፈታል። አሁን ጊዜው ነው። ኤፍታ ተብለሻል። ምን ያስፈልጋል? ቃተት፣ መቃተት፣ መጸለይ እንደሚፈለግ ነግራቸዋለሁ። ስትጸልይ የሆነ ነገር ይሄ ወር ማርች ወር በቃ ምርኮ የሚማረክበት ዓመት ወር ይሆንላቸዋል። አሜን። ያው ሊሚትድ ያደረገ ነገራችሁ እንዲሰበር በጌታ ፊት መቃተት ጀምሩ። ወደ እኔ ጩ፣ እኔም መልስልሃለሁ። አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ኧረ አሜን፣ ሃሌሉያ፣ አሜን። ምንድን ነው ጴጥሮስን ገደበው? ጴጥሮስን እንዳሄድ እስር ቤት አስገብቶ ቆለፈበት። የሄሮድስ መንፈስ ጌታ ኤፍታ ያለ ሰው ነው። ሂድ ገና እስከ ዓለም ዳርቻ ትሄዳለህ ያለው ሰው ነው። ገና አርጅተ ነው አንተ የኔን ወንጌል ይዘህ የምትሄደዋል። መሀል ግን ያዘው ሄሮድስ። አትሄድም አለው።
አትሄድም አለው ትሞታለህ አለው የሞት መንፈስ ያዘው እግሮቹ በሰንሰለት ታሰሩ እጆቹ በሰንሰለት ታሰሩ ነገ ሊሞት የሞት መልአክ ከደጅ ቆሟል እዚህ ጋር ግን በማርያም ቤት ራማ ሳንታላ ባዲያ ይጸልዩ ነበር ይካተቱ ጌታ ሆይ እፍታ ብለሃል አንተ እዚህ ጋር ግን ጠላት ምን አድርጓል ይሁን ተመልከት አንተ እፍታ ብለሃል ነገር ግን ተዘክቷል ዝም አላሉ መቃተት ሲጸልዩ ሃሌሉያ የጌታ መልአክ መጣ ጴጥሮስ ምን አለው እፍታ ተብለሃል የጁን ሰንሰለት ቆረጠለት የጁን ሰንሰለት ቆረጠለት በልተነሳለ ተነስቶ ልብሱን ለብሶ መሄድ ጀመረ ከዛ በር ደግሞ ፊቱ ቆሟል ተዘግቷል ሲል ገና አጠገቡ ሲደርስ አውቆ በሩ ተከፈተ እፍታ እድ ማንም አይዘህም የተዘጋ በር ብታይ አትደንግጥ የተዘጋ ነገር ብታይ አትፍሪ እፍታ ብሎሻል ቃትች ስትቃትቱ ተአምር ይሆናል አሜን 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 ይህንን መንሰውላችሁ እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ እፍታ ብሎሃል የተከፈተ በር ሰጥቻለሁ የተከፈተ ነገር ሰጥቶሻል በልጆቻችሁ ላይ ነፃነት ሰጥቷችኋል መፈታት ሆኖላችኋል በጤናችሁ ላይ መፈታት ሆኗል እፍታ ተብሏል የተያዘው ህልማችን ወደ እውን የሚሆንበት እፍታ ብሏል ኢየሱስ እፍታ ብሏል እንዴት ነው የሚሆነው በመጸለይ ጸለይ በመቃተት ትወርሰዋለ ኢየሱስ ጸለይ ይላል ኢየሱስም እነሆ በዮሐንስ እጅ በተጠመቀ ጊዜ ምን አለ ይላል በውሃ ውስጥ በነበረ ጊዜ ኢየሱስም ጸለየ ይላል አይገርማችሁ ይጠመቁ አልጸለዩም ዝም ብለው ነው ቆመው የተጸለዩ እሱ ግን ጸለየ ውሃ ውስጥ ሆኖ ቻቻቻቻቻቻቻቻ ጸለየ ሰማይ ተከፈተ ይላል እፍታ ሆነለት መንፈስ ቅዱስ በእርግብ ላዩ ላይ መጣ አምሳል ወረደበት ጸልይ መንፈስ ይወርድብሻል ጸልይ መንፈስ ይወርድብሃል የእግዚአብሔር መንፈስ ባንቺ ላይ ይመጣል ዛሬ ወገኖቼ ሆይ ለክብር የሚያበቃ የእግዚአብሔር መንፈስ ሰማይ ከፈፍታ ተባለለት ኢየሱስ ሰማይ ተከፈተለት በርግብ አምሳል ያመጣለት ሄደ በማያዝ ሁኔታ ኢየሱስ እስከ መስቀል ሞት ድረስ ሰይጣንን ቀጠቀጠው ሲኦልም ወርዶ እዛ ኢየሱስ ምርኮ ማርኮ በአባቱ ቀኝ ወደ ላይ ሄደ ማንም አይዝህም ኢየሱስ እፍታ ስላለ ማንም አያስቆመህም እስቲ ባላችሁበት ቀኝ እጃችሁን በመዘርጋት ኢየሱስ እፍታ ብሎናል ማንም አያስቆመኝም በይ ሃሌሉያ አሜን ኢየሱስ እፍታ ብሎሻል የሚያስቆምሽ የለም የሚያስቆም የለም እጸልያለሁ የሚያስቆመኝ የለም ቃል ግቡ እጸልያለሁ ቤቴ ይለቀቃል ትዳሬን ያዘ ይለቀቃል ቤተሰቤን ያዘ ይለቀቃል ኑሮዬን ያዘ ይለቀቃል እግዳለሁ እፍታ ብሎኛል በሉ ይሆናል ሃሌሉያ በሁለተኛ ደረጃ የመጨረሻ በእምነት እፍታ ብላችሁ እዘዙ ምክንያቱም ይሄ የኃይል ቃል ነው እፍታ ዝም ብሎ ምንለው አይደለም ተከፈት ማለት ነው የኃይል ቃል ተጠቀሙ እየጸለያችሁ የሆነ ነገር ስታዩ እፍታ በዩ ይከፈታል እፍታ በለው ተከፈት ማለት ነው ይከፈታል እፍታ በለው ውደቅ በለው ይወድቃል ይህን ተለማመዱ በዚህ በማርች ወር ላይ በኢየሱስ ክርስቶስ ስም እፍታ በዩ የሆነ ነገር ታምር ታያለሽ በኢየሱስ ክርስቶስ ስም እፍታ በዩ ተከፈት ልቀቅ ስትይው ይሄዳል ስለዚህ ወገኖቼ ሆይ የድሉ መንገድ በጣም ቀላል ነው ከላይ እፍታ ስለተባለ እኛ ደግሞ በምድር እየጸለያችሁ የቃተታችሁ ደግሞ በስልጣን ቃል አንተ ተራራ በጌታ በኢየሱስ ስም ተነሳ አንተ በሽታ እፍታ ተብያለሁ እኔ ላይ መቆየት አትችልም አንተ ችግር እፍታ ብሎኛል ልቀቅ በለው ቃል አውጡበት የእምነት ቃል ተናገሩበት እግዚአብሔር ድንቅ ነገር ያደርጋል የተዘጋ በር የሚከፍት እግዚአብሔር ጥልቁ ውስጥ እንኳን የጥልቁ ውጊያ ቢኖርባችሁ ጌታ ነፃ ያወጣችሁ አሜን ሃሌሉያ የመናፍስትን አሰራር ይሰብረዋል አንዳንድ ጊዜ በጠላት ውጊያ ቅዱሳን እንጠቃለን ግን ልንገራችሁ እፍታ ተብለናል በእኛ ላይ ስልጣን የለው አሜን ሃሌሉያ ክብር ለኢየሱስ ይሁን ክብር ለወደደን ኃጢአታችን በደሙ ላጠበን ለኢየሱስ ክብር ይሁን አንድ ነገር ነግሬያችሁ ጸልያለሁ በዚህ በናይጄሪያ አገር ውስጥ አንድ ወንጌላዊ በቀን ከመቶ ሰው በላይ ወንጌል ሲሰብክ በቸርች ውስጥ ጌታን ይቀበላል እና በጣም የተባረከ ወንድም ነው ጠላት ግን አይኑን ጥሎበት ነበርና አንድ ወቅት ላይ ተተበተበ
እግዚአብሔር እንዴት እንዳዳነው ጽፉ ላይ ጽፏል። አንድ ወቅት ይላል ስብሰባ ላይ ያለው ጥሪ ሳደርግ ብዙ ሰዎች ወደ ጌታ መጡ። ከመጡት መካከል አንዷ መልከ መልካም ወጣት ነች። እሷንም ሌሎችንም ደህንነት አስተማርኳቸው ይላል። አስተምሯቸው ከአመት በላይ ተጠምቃ ከቆየች በኋላ ያው ያላገባ ወጣት ስለነበር ያቺ ሴት ጋር ያው በፍቅር ተቀራረቡና ተጋቡ። እሷ የአጋንንት ኤጀንት ነች፣ አላወቀም እሱ። ብዙም ትኩረት አልሰጠም። ከተጋቡ በኋላ ሃኒሙናችንን ለማድረግ ህንድ ሀገር ሄድን ይላል። ህንድ ሀገር ነው አንድ ሳምንት ያሳለፍነው እና በስንተኛው ቀን ላይ? በስድስተኛው ቀን ላይ ነው። በድንገት በነበርንበት ክፍል ውስጥ ያቺ ሴት የሆነ ቋንቋ ተናገረች። ልክ ስትናገር አንድ ኃይለኛ ገመድ ከሰማይ መጥቶ ሰንሰለት ወገቤን አሰረዋል። ከዛ ወደኩኝ። ምን እንደሆነ እንኳን አላውቅም። ራሴን ጥልቁ ነው ያገኘሁት ይላል ያ ናይጄሪያ ወንጌላዊ። እውነተኛ ታሪክ ነው። በጥልቁ ነው የተገኘው። ታች እዛ ሳይ አለቆች አሉ አለ፣ ስልጣናት አለ፣ በዙፋን ላይ የተቀመጡ አጋንንቶች አሉ፣ ከባህር በታች ነው አለ። ይችም ሴት አየዋት እዛው አለ። ከዛ በኋላ ጨነቀኝ። ታስር ያለው በቃ ስርስር ብዬ ያለው ድንገት ትዝ አለኝ፣ ኤፍታ የሚለው የኢየሱስ ስም ትዝ አለኝ አለ። እና እዛ ውስጥ ሆኜ ሳላቀው ከአንደበቴ ኤፍታ፣ በኢየሱስ ስም ኤፍታ ስላለ ወዲያውኑ የሆኑ ስልጣናትና ኃይላት ወደቁ አለ። በጀርባቸው ሲፈነቸሩ አየው ብዙዎች አለ። ከዛ በዙፋኑ ላይ የተቀመጠው ያ ሉሲፈሩ እናንተ ይህን ሰው ለምንድን ነው ወደዚህ ያመጣችሁት? አንቺ ለምን አመጣሽው አላት። ተቆጣት። ከዛ በሉ አጥፏት ሲል የሆነ ሰይፍ አመጡና አንገቷን ቀሏት አለ። ወደቀች። ጨካኝ ነው፣ ክፉ፣ ሞተች እሷ። ወዲያው እኔ እንዴት እንደሆን ካላውቅም ከጥልቁ ተተፍቼ ስወጣ ታየኛል። ወጣሁ አለ ወደዛ። ከዛ ራሴን ያገኘሁት በህንድ ሆስፒታል ውስጥ ራሴን አገኘሁት። ለሶስት ወር ህክምና ከተደረገልኝ በኋላ ጌታ አሰበኝ። እንደገና ደግሞ ወደ አገሬ ይዘውኝ ሄዱ ይላል። ኢየሱስ ስም ትልቅ ነው፣ ከጥልቅ ያወጣል። ኧረ አሜን። የኢየሱስ ስም ታላቅ ነው፣ ከጨለማው ከጥልቁ ከዙፋኑ እንኳን አውጥቶ ኤፍታ ስትል የማይፈታው ነገር የለም። በልጆቻችሁ በትዳራችሁ ላይ ያለ ትብታብና ገመዶሎ በጌታ በኢየሱስ ስም ይፈታል። ስሙን ጥራው። የኢየሱስ ስም ከስሞች ሁሉ በላይ ኤፍታ ሲል ተፈታ፣ ተተፋ። ዛሬ ነገር ይተፋል። ጠላት የዋጠው ቤተሰባችሁ፣ ልጆቻችሁ፣ ህይወታችሁ፣ በኑሯችሁ ላይ የተዋጠ ነገር ኤፍታ ብሏል። ዛሬ ኤፍታ በይ፣ ኢየሱስ ያድናል። ኤፍታ ብሎ ኢየሱስ ፈቶናል። ክብር ለእግዚአብሔር ይሁን። ኤፍታ ኤፍታ ብሏል ኢየሱስ። ስለዚህ ሁሉን መልካም ያደረገ ኢየሱስ ዛሬ ከፊታችሁ ወጥቷል። ማርች ወር ወጥቶላችኋል። እስቲ አሜን፣ ያመነ አሜን ይበል። ይህ ወር የኔ የመፈታት የመከፈት ዓመቴ ነው በሉ። ሃሌሉያ አሜን። አታልቅስ ነው የሚላችሁ ለምታለቅሱ ሰዎች። ዮሐንስ ማልቀስ ጀመረ በራእይ መጽሐፍ ላይ። አቤቱ ማን ይፈተዋል? ማን ይከፍተዋል? ማን ይፍታ ይለዋል ብሎ ሲያለቅስ ኢየሱስ እንዲህ አለው፣ አታልቅስ። ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር ኤፍታ ብሎታል እኮ አለ። ከፍቶታል መጽሐፉን፣ ፈቶታል መጽሐፉን። ለምን ታለቅሳለህ? አታልቅስ፣ አታልቅሽ። ኤፍታ ብሏል ከላይ፣ ኤፍታ ብሏል የናዝሬቱ ኢየሱስ፣ ኤፍታ ብሏል ሕይወታችሁን። እግዚአብሔር ይባርካችሁን። ጸልያለን፣ አጭር ጸሎት እናደርጋለን። ባላችሁበት ኢየሱስን አክብሩት። ሃሌሉያ አሜን። ኤፍታ ኤፍታ ብሎሻል፣ ኤፍታ ተብለሃል። ስለዚህ አልያዝም፣ አልቆምም፣ ነገሬ አይቆምም፣ ነገሬ አይያዝም፣ ማንም የሚዘኝ የለም፣ ኤፍታ ብሎኛል እያላችሁ ዛሬ ጌታ ኢየሱስን አክብሩት። ሃሌሉያ። እስቲ ሁላችሁም ባላችሁበት ትንሽ ደቂቃ ገባ ብላችሁ መጸለይ ይቻላል። ከፈት ከፈት አድርጋችሁ ድምፃችሁን በእግዚአብሔር ፊት መቃተት። ይሁላችሁ ጸሎት ፓወር ያመጣል። ሲቃትት ኢየሱስ ክርስቶስ ፓወር መጣ።